መታግለን በቃ በዜሮ ነው የተባሰ ተሸነፈ። አሁንም ጥላቻ አሸናፊ ሆነ፣ ምህርተኝነት አሸናፊ ሆነ፣ ቂም በቀል አሸናፊ ሆነ። ኢትዮጵያ ነባራዊ ሁኔታ አሁን ይሄን ነው የሚያሳየው። እንደውም አቦይ ስባት ለሱ ለማጠናቀሪያ ሚጀርሻል ባጫ ደብል የተናገሩት ቀብራችን ልታስፈጽሙ የመጣችሁት እንጂ ከሞትን እኮ ቆይተናል ብለው አሉ ሚል ራሳቸው በብሔራዊ ሚዲያ ተናግረዋል፣ ጀነራሉ ማለት ነው። ኢንጂነር ለእርስዎ ማነሳለት ጉዳይ አሁን የሴቶች መደፈር፣ መዘረፍ፣ ጾታዊ ጥቃት እና ባለሙ ተኳሾች የሚገደሉና ሰዓት እላፊ በመታወጁ ምክንያት የሚሞቱ ሰዎች፣ ንጹሐን ዜጎች አሉ፣ በኢሳያስ አፈወርቂ ጦር የሚጨፈጨፉ አሉ የሚለው በጣም በዓለም ደረጃ አነጋጋሪ እየሆነ መጥቷል። ምንድን ነው ይሄ ጉዳይ? በኢትዮጵያ መንግስት ደግሞ ይህን ለማስቆም እንደዚህ እያደረኩ ነው ወይም እንዲያደረኩ ነው የሚል ጉዳይ እየተነገረ አይደለም። ለእርስዎ የሚሰጠውት ስሜትና ያለት እይታ ምንድን ነው? ላይ ያው እኮ ይሄ ምን አንድ እርምጃ ሳታስብ ስትቀርብ የሚመጣው ነገር እኮ ይሄ ነው እኮ የምልህ። አሁን ኢትዮጵያ ውስጥ በኩል ደረጃ እየተነጋገረ የሀገሪቷን የአጭር ጊዜና የረዥም ጊዜ ችግሮች እያሰበ ከችግር ችግር እያስቀደመ ሪስክ እየወሰደ የሚወስን አካል ማን ነው? አሁን ኢሳያስ እንደፍሮ ይሄን አረክ ብሎ መናገር እንዴት ኢትዮጵያ ውስጥ የሚችል ኃይልና አመራር አለ ወይ ብትለኝ፣ እኔ እንደ እብድ እኮ ነው አሁን የምንታየው። ግን በማለታችን እንደ እብድ ነው እና ውጣ ሀገራችንን ልቀቅ፣ ይህ አይሆንም፣ እንደዚህ በዚህ ደረጃ እንኳንስ በኤርትራ በኢትዮጵያና በከፊሉ በትግራይ ህዝብ አይደለም በኤርትራና በኢትዮጵያ መካከል የሚኖረን ግንኙነት የወዳጅነትና ወደፊት አብሮ የማደግ እንጂ እንዲህ አይነት ጭካኔ እናንትን አያስፈልግም። ህግ ለማስከበር የተባለ ጦርነት እንደዚህ እስቲ እንግዲህ ስሙ እኮ ህግ ማስከበር ነው። ኢማጂን እና ይህን ሰውዬ እንደው ቅድም እንዳልኩ ለታክቲካል ኢሚዲየት ፖለቲካል አላያንስ የተፈጠረ ሳይሆን ስር የሰደደ ጥላቻንና የአገር መፍረስን የሚያስከትል ነገር ሲያመጣብህ አረ ልኩን አለፈ ብሎ ለመናገር እኔ የኢትዮጵያ መንግስት የሚችልም አይመስለኝም። ከዛው ከሱዳን ጋር ሌላ ነገር ፈጥሯል። አገር ውስጥ ያሉት ክፍፍሎች እና ችግር አለ። ራሱ ብልጽግና ችግር ያለበት ድርጅት ነው እና ራሱን መከላከልና አቋሙን መግለጽ የሚችል ድርጅትም ሆነ አመራር ስለመኖሩ እኔ እውነት እርግጠኛ አይደለሁም። በነገራችን ላይ ህዝቡ መገንዘብ ያለበት አንድ ጉዳይ አለ። የሻቢያን ድርጊት በዚህ ደረጃ እያወገዝን ያለ ነው የኢትዮጵያ ጉዳይ ስለሆነብን ነው፣ የሀገር ጉዳይ ስለሆነብን ነው፣ የዜጎች ጉዳይ ስለሆነብን ነው። ትግራይ ውስጥ የሚፈጽመው ድርጊት የኢትዮጵያን ሉዓላዊነት የደፈረ የኢትዮጵያውያን ሰብአዊ መብት የደፈረ በመሆኑ ነው የምንናገረው። ይህም መናገር አደጋም አለው። አሁን እዛ ትግራይ ውስጥ በረሃ ላይ ያለው የትግራይ ህዝብ ብቻ ሳይሆን እኛም ዋስትና የለን። ሻቢያ በሀገር ውስጥ በእኛ ሀገር ጉዳይ ውስጥ ገብቶ ምን ሊያደርግ እንደሚችል ከባድመ ጦርነት በፊት እኮ እናውቀዋለን። አዲስ አበባ ምን ይሰራ እንደነበር፣ ምን አፈና ይፈጽም እንደነበር፣ ምን አይነት ግድያ ይፈጽም እንደነበር። ያ ችግር በእኛ ላይ እኮ አይመጣም ብለን አይደለም ይህን እየተናገርን ያለ ነው። የመንግስት ሰዎች ቢናገሩ ምንም አይሆኑም ነበር። አጃቢ ያላቸው ጥበቃ ይደረግላቸዋል፣ የመረጃ መዋቅር አላቸው። እኛ የለንም። ነገ እኮ ምን እንደሚያደርገንም አናውቅም። ዋስትና በሀገራችን ሻቢያ ነገ እኔን ምን ሊያደርገኝ እንደምችል አላውቅም። ግን ይህን ፈርቼ ከመናገር ወደኋላ ልል አልችልም። የፖለቲካ ሰው ነኝ፣ ግዴታዬ ነው እና ይሄ መታወቅ አለበት። ወይ ሞኞች ሆነን በራሳችን ላይ ሪስክ የምንጋብዝ ሰዎች ሆነን አይደለም እየተናገር፣ ጀብደኞች ሆነን አይደለም። እኛ ካልተናገርነው ማንም ሊናገረው አይችልም። ይሄን ነገር በቃ ግዴታችን ነገ ይህን ዛሬ ሳልናገር ሞራል የለኝም የትግራይ ህዝብ ኢትዮጵያዊ ነው ለማለት አንድ ነን ለማለት አልችልም። ይሄ ያስገድዶን እንጂ የሀገርና የህዝብ ጉዳይ ሆኖ እንጂ ራሳችን ላይ ትልቅ ሪስክ እየጋበዝ ምን ሊሆን ይችላል የሚለውን እናንሳ እዚህ ላይ። አሁን የትግራይም ጉዳይ መጨረሻው ምን ሊሆን ይችላል? በተለይ ደግሞ ትልቁ ጥያቄ የፕሬዚዳንት ኢሳያስ የሻቢያና የብልጽግና ፓርቲ ግንኙነት መጨረሻው ምን ሊሆን ይችላል? ጦርነት ሊሆን ይችላል የሚሉ ሰዎች ስላሉ ነው የእናንተን እይታ የፈለጉት። አቶ ልደቱ ምን ሊሆን ይችላል መጨረሻው? በአጭሩ ልበልና ይልቃል በሰፊ ይሄድበታል። ሁለት ነገር እዚህ ላይ እናንሳ። አንደኛው ችግሩ ምን መሰለ፣ ይሄ አሁን በስልጣን ላይ ያለው ኃይል ህወሓትንም ጨምሮ ችግሮችን በጠረጴዛ ዙሪያ በድርድር በውይይት መፍታት ይገባል ወይም አለብን ብለው የሚያምኑ አለመሆናቸው ነው አንዱ ችግር።
መጠቀም የሚፈልጉት ከቀውስ ነው። አየህ፣ በቀውስ ጥቅም አገኛለሁ ብሎ የሚያስቡ ኃይሎች ናቸው። አንዱ ትልልቁ ችግራችን ነው። በቀውስ እንጠቀማለን ብለው እነዚህ ሁለት ድርጅቶች ብልጽግናና ቲፒኤልኤፍ ባያምኑ ኖሮ አሁን በመካከላቸው የተፈጠረውን ችግር በጠረጴዛ ዙሪያ ለመፍታት ምንም የማይቻልበት ምክንያት አልነበረ። በመካከላቸው እኮ ምንም መሰረታዊ እኮ ልዩነት የለም። ሁለቱም በህገ መንግስቱ ያምናሉ። የስርዓት እኮ ለውጥ እንዲመጣ ሁለቱም አይፈልጉም እኮ ምን ለውጥ አለ? አብረው የሰሩ ናቸው፣ የሚተዋወቁ ናቸው። የተለዋወጡ ቦታ ነው የተቀያየሩት። እንትን አዛዥና ታዛዥ ቦታ ተቀያየሩ። የኃይል አስተላለፍ ለውጥ መጣ። ይሄ ደግሞ ናቹራል ነው፣ አይቀርም ነበረ። ኦኬ። ከዛ ውጭ እኮ ምንም አንድ አይነት አስተሳሰብ የኢትዮጵያን ፖለቲካ የሚረዱበት የሚተነትኑበት መንገድ እኮ አንድ አይነት ነው። ልዩነት እኮ የላቸው። እነዚህ በመካከላቸው የተፈጠረውን የውስጥ የስልጣን ሽኩቻ እኮ በጠረጴዛ የሀገርንና የህዝቡን ጉዳይ የሚያስቀድሙ ቢሆን በጠረጴዛ ዙሪያ እኮ ለመፍታት ምንም ችግር እኮ አልነበረ። ዞሮ ዞሮ ሁለተኛው ነጥብ ላይ ልምጣል። አሁንም መታወቅ ያለበት ትንሽም ቢሆን እንጥፍጣፊ እድል አለን። ይሄ ትግራይ ውስጥ የተፈጠረ ችግር አሁን አሻንጉሊት መንግስት በመፍጠርም አይፈታም፣ ጫካ ገብቶ የሽምቅ ውጊያ በማካሄድ አይፈታም። ብልጽግናም ህውሃትም ይህን ማወቅ አለባቸው። ከዚህ በኋላ አሻንጉሊት መንግስት ፈጥረህ የትግራይን ህዝብ ማስተዳደር ይቻላል ብዬ አላምንም። ከዚህ በኋላ ህውሃት ጫካ ውስጥ ገብቶ አሁን ባለው ነባራዊ ሁኔታ፣ አካባቢያዊ ሁኔታ፣ አሁን ባለው ቴክኖሎጂ ከሀያ ምናምን ዓመት በፊት እንደነበረው የትጥቅ ትግል አድርጎ ጎሬላ ፋይተር ሆኖ አሸናፊ ሆኖ ወጥቶ ችግሩን ይፈታል ብዬ አላምንም። ሁለቱም ይህን መረዳት አለባቸው። ስለዚህ አሁንም ይሄ ችግር በግጭት በጦርነት አይደለም ሊፈታ የሚችለው። አሁንም በጠረጴዛ ዙሪያ ቁጭ ብሎ በመወያየት በመደራደር ብቻ ሊፈታ የሚችለው የፖለቲካ መፍትሄ ነው የሚያስፈልገው። ይሄን ትግራይ ውስጥ ያለውን ሁኔታ ለኢትዮጵያም ለዓለም አቀፉ ህብረተሰብ ክፍት አድርጎ መጀመሪያ የረሃብ ችግር የደረሰበትን ህዝብ መታደግ ያስፈልጋል። ትልቁ ነገር ይሄ ነው። የሰው ልጅ ኢትዮጵያ ውስጥ በረሃብ መሞት የለበትም። ሰዎች በረሃብ እየሞቱ ነው። ሁለተኛ እየተደፈሩ ያሉ ሴቶች፣ እናቶች ኦኬ፣ ከዚህ አይነቱ አደጋ ነፃ መሆን አለባቸው። ስደት መቆም አለበት። ሰው ከቀዩ መፈናቀል የለበትም። ይህን ነገር መጀመሪያ ተረባርቦ ማስቆም ያስፈልጋል። ቀጥሎ ወደ ፖለቲካ ድርድር መምጣት ያስፈልጋል። ኦኬ፣ የፖለቲካውን ውሳኔ ለትግራይ ህዝብ መስጠት ያስፈልጋል እንጂ ከዚህ በኋላ ይሄ ችግር እኔ በሽምቅ ውጊያ ማይፈታም፣ በአሻንጉሊት መንግስት ማቋቋሙ ማይፈታም። ይሄ መረዳት ያለብን ይመስለኛል። ኢንጂነር፣ በተለይ ይሄ አሁን አቶ ልደቱ ያሉት ድርድሩም እንትኑም የፕሬዚዳንት ኢሳያስ አፈወርቂ ኃይል ባለበት ሀገር ውስጥ ሊሆን ይችላል ወይ? የብልጽግናና የሻቢያ ግንኙነትስ በምን መንገድ ሊቋጭ ይችላል ብሎ ነው የሚያስቡት? እኔ እስከዛሬ ባየሁት ነገር የኢትዮጵያ ፖለቲከኞች የደረስንበት የማህበረሰብ እድገት እና የፖለቲካ አመለካከት ደረጃ እንደዛ አይነቶችን ደፋር ውሳኔዎች ለማድረግ የሚያስችል እንዳልሆነ ነው። ያንን ይዘነ አብሮነት ይዞት የመጣውን ሀሳብ ለመቀበል እንደ ተራራ ሲከብዳቸው ሳይ፣ አሁን ደግሞ የበለጠ ቀውሱ በበዛበት ሁኔታ ያ ነገር ልደቱ አሁን ያቀረባቸው ሀሳቦች ለእኔ ፋርፌችድ ሴናሪዮ በኢትዮጵያውያን በራሳቸው ዘ ኦንሊ ነገር ማምነው እና ሊያደርጉትም የሚችሉት ቅንነቱ ካለና ሄብሪቱ እና ጥላቸው ከጎደለ ያለውን ሰብአዊ ቀውስ መታደግ ይችሉ ይሆናል። አሁን ባለው ሁኔታ መንገዱን በመክፈት ኢትዮጵያም ባለው አቅምና ሁኔታ ውስጥ እዛ ያለውን ሰብአዊ ቀውስ፣ ረሃቡን፣ ችግሩን፣ መደፈሩን ለማስቀረት አትሊስት ይችላሉ። ይህንም ቢያደርጉት የፖለቲካ መፍትሄ ለማድረግ ግን አሁን ኢትዮጵያ ከራሷ ቁጥጥር ውጭ አልፋለች። በቃ ኢንተርናሽናል በሆነ ብርጭቆ ክስክስ ብሏል ነው የምትለኝ? ኢትዮጵያውያን በራሳቸው አይችሉም ነው አይሚን ኢትዮጵያ ድሎች አሏት፣ ግን በኢትዮጵያ የሃይማኖት አባቶች፣ በኢትዮጵያ የራሳቸው ፖለቲከኞች፣ በኢትዮጵያውያን የሲቪክ ማህበር እንደማይቻል ምን ያህል እንደተራራቅንና በእኛ ላይ የነበራቸው ቢትርነስ አሁንም በሂደት ውስጥ የያዙት አያያዝ የኢትዮጵያውያን የፖለቲካ ልሂቅ አቅም እንዳልኩ እያዘንኩ ነው የምናገረው፣ ድፍረትም ሊመስልብኝ ይችላል አንዳንዱ ሰው፣ ያንን የማድረግ አቅም የለንም። ሶፊስቲኬሽኑ እንግዲህ የሚያስፈልገው ምንድነው? ፈረንጁ እየመጣ ድሮም ስፈራው እንደነበረው
የተለያየ ኢንትረስት ያለው ስለምን ሻቢያን ወጣ ያለው እኮ የትግራይ አሁን ጊዜያዊ አስተዳደሩም አይደለም የኢትዮጵያ መንግስትም አይደለም እኮ አሜሪካን እኮ ያለው ወጣ ያለው ይሄ ታዲያ ምን ኢንተርሊ የኛ ጉዳይ በአሜሪካ እጅ ነው ያለው ይሄ ምን ኢትስ ቬሪ ክሊር ኢንዲኬተር ነው እኮ ወይ ይልቃል አለመቻላችን እኮ እየታየ ነው አንተ የምትለው አለመቻላችን እየታየ ነው ግን ተስፋ መቁረጥ አለብን ሊሆን የሚችለው አሁንም እኛ ወደ ዓለም አቀፍ ያፈርንም ማለት ነው የመፍትሄ አቅጣጫው ያም በታሪካችን እኮ የመጀመሪያ ነው ኢትዮጵያውያን የውስጥ ችግራቸውን በራሳቸው መፍታት አቀቷቸው የውጭ ኃይል መጋበዝ ስማ የኛ እኮ መከላከያ ሰራዊት በስንት አፍሪካ ሀገር እኮ ሄዶ የሰላም ማስከበር ሚና እየተጫወተ እኮ ሲመሰገን የነበረ ሰራዊት እኮ ዛሬ የራሳችንን ችግር መፍታት አቅቶን የውጭ ኃይል መጋበዛችን ትልቅ እኮ ሞት ነው እንዳልቻልኩ እየታየ ነው እኮ አው ግን እኔ ምን አለ ያ ቁጭት ውስጥ ገብተን አሁን የሃይማኖት አባቶች ያገር ሽማግሌዎችም ምን ደረጃ ላይ እንዳሉ ያየን ነው አቋም ይዘው በጣም በሚያሳዝነው ሁኔታ የሃይማኖት የሽምግልና ሳይሆን የፖለቲካ አጀንዳ ሰራሙዱ ብዙዎቹ ያየን ነው ግን ይሄ ለኢትዮጵያ ሞት እንደሆነ ውርደት እንደሆነ ከባድ የሆነ ለልጆቻችን ምናወርሰው ነገር በጣም ከባድ ተረድተው ይሄን ችግር በራሳችን መፍታት አለብን የሚል እኔ እንደው ተስፋ ሳይቆርጥ ቢሞክር ደስ ይለኛል ለማለት ነው። ወል እንግዲህ አንዱ ችግሩ ነው የመጣው አሁን ካለው የኢትዮጵያ ሁኔታም ከነባሩ ሁኔታ አንጻር አሁን እንዳነሳችሁት በጣም በውጭ ኃይሎች ያለን አመለካከት ከዚህ በፊት በዳሴ ግድሙ ላይ ባብሮነት የወጣው ለሩቅ ምስራቅና ለእስራኤል ግንኙነት ሲባል ሰው ማስተዋወስ ስለማይፈልግ ነው እንጂ ዳሴ ግድሙ አሳልፈን መሸጥ የለብንም የሚል መግለጫ ማውጣቸው ነበር። አሁን የሆነ ያለው ሱዳን ከማን ጋር እየተሰለፈች እንደሆነ በትላንትና ሁለት ብቻ እንኳን የአሜሪካ የጦር አዛዥ መጥቷል የእስራኤል የሲአይኤላሽ መጥቷል እነሱ ወደ ሳውዲ ሄደዋል ወደ ዲሞክራቲክ ኮንጎ ሄደዋል የደቡብ ሱዳን ድንበር ወደ ኢትዮጵያ መጥቷል የኤርትራ እንዲህ አይነት ከፍተኛ መሰቃቀሎች አሉ። ኢትዮጵያ አሁን ባለችበት ሁኔታ የጆ ባይደን ማስተዳደር ትላንት ገና እንደመጣ ሰራዊቷን ኤርትራ ማስወጣት አለባት ሲል ተናግሯል ማለት ነው። ምንድን ነው በውጭ ያለን እይታ? ዲፕሎማሲያችን ላይ የመጣው ችግር ምንድን ነው? የማንስ ችግር ነው ብላችሁ ነው የምታስቡት? እንግዲህ ኢትዮጵያ ከጊዜ ወደ ጊዜ እየተዋረደችና አቅም እያጣች በብዙ መንገድ በቀጠናውም ከነበራት እንትን ከውሃም እየራቀች እየተኮማተረች ፐብሊክ ኦፊስ አሲውም የሚያረጉ ሰዎች እነዛ ትላልቅ ሰዎች ሶፊስቲኬሽኑ ያላቸው ሳይማሩም እንኳን ዊዝደሙ የነበራቸው ሰዎች ሁሉ እየራቀኛ በጣም ድንክዬ የሆነ ነው በጣም ሲሳን ፎርቹኔት ምንም ማድረግ አትችልም። ስለዚህ አሁንም ከኢሃድግም እኮ አቅመ ቢሱ ኢሃድግ ሆነ ስልጣን ላይ ያለው ተሸራርፎ በምን ሁኔታዎች እንደሚያሁን እኮ እዛው መደጋፊዎቻቸው ጋር ተሆኗል። በዲፕሎማሲው አካባቢ ያለን አቅመ ቢስነት ያግራችንን ጉዳይ ያያዝንበት ጉዳይ ምን በጣም ደካማና አንፊት አንኳሊፋይድ ይሁን መሆናችን በይፋ እየታየብን ያለ። ግን ይሄን ደግሞ የሚገርምህ አንድ አንድ መጽሐፍ ከድሮ ጀምሮ ይገልጹብን ነበር እኛ እንግዲህ ራቁታችንን መሆናችን እያዩት ነው። ኢትዮጵያውያን ስለራሳቸው ያላቸው ውስን የሆነ ክሎት እና ውቀት ነው ያላቸው ግን ስለራሳቸው የተጋነነ እይታ ያላቸው ነው የሚሉን የፈረንጆቹ ይሄ ሰላዩ ምናምኑ ደርሶ ሲሄድ ስለኛ ሲጽፍ ሰው ጀብደኛ ነው ራሱን ትልቅ ያረጋል ግን ፕራክቲካል በሆነው ክሎት ውቀት ሲለካ ግን ምንም የላቸውም ይያሉ ነበር የሚሉን እና አሁን ያንን ያረጋግጡ እኛ ራሳችን ያረጋግጥ ነው የመጣ ነው ይመስለው። ስለዚህ በየትኛው መንገድ ፕሮፌሽናሊዝም እየወረደ ነው ትናንሽ ችግሮችን መፍታት ያቃተን ከቀውስ ለማትረፍ እየሄድን ነው። ምንም እኮ ቀደም ልደቱ ያለው ነገር እኮ እንደቀላላት ይውኩ ብልጽግና እኮ ዋናው መረጣለሁ ብሎ ያለው ህዋት በዛ እየመጣብህ ነው ቤንሻንጉል እዚህ ነው ኦነግ እዚህ ነው ከዛ ቀውስ ስትፈራ እኔን ምረጠኝ እኔ መንግስት ነበር እኮ ብልጽግና ሊትራሊ ፖሊሲው እኮ እና ዶክተር አብይ መረጣለሁ ብለው ሲያስቡ የኢትዮጵያ ህዝብ ተረጋግቶ መኖር ይፈልጋል ሰላም ይፈልጋል ስለዚህ እኔ ነኝ ሰላም ማስከብር ዛቶስ ግን አልፎ ሰላምም እንደማያስከብሩ አርገው አገሩንም አፍርሰው እሳቸውን መመረጥ እንደማይችሉ ደረሱ። ዚስ ኢዝ ምንድን ነው ከቀውስ የማትረፍና በጣም ሾርት ሳይትድ የሆነ ላጭር ጊዜ ወይ በዲፕሎማሲውም በአገር ውስጥም ባንድ ኢኮኖሚ ዘጭ ያለ ነው። ለዚህም ነው እኔ እንደው አስቤበት ነው እነቱን ለመናገር ከኛ አልፏል የኛ ችግር። አዎ ግን ይልቃል እኮ የሚገርመው መስል አንዱ ጠንካራ ጎናችን እኮ እሱ ነው የነበረው በብዙ ድክመቶች ውስጥ ያለን ብንሆንም እንደ አገር እንደ ህዝብ የኢትዮጵያውያን ትልቁ ግን ጥንካሬ የነበረው እኮ በውጭ ግንኙነት እኮ ነበር። ከንጉሱ ጊዜ ጀምሮ
ከነ አጼ ምኒልክ ጊዜ ጀምሮ ከጥንቶቹም ጀምሮ ከጥንቶቹ እንግዲህ ከነ ኢዛና ጊዜ ጀምሮ እኮ እኛ ነው ቀይ ባህርን ተሻግረን እኮ የራሳችን አስተዳደር ነው ለማተራቆም ነው በአለም ደረጃ ትልቅ ደረጃ የነበረ ነው። ይሄ ደግሞ እስከ ቅርብ ጊዜ ድረስ ኢብን በኢሃዴግ ጊዜ በ27 አመቱ ጊዜ እኮ በውጭ ጉዳይ እኮ በአካባቢ የነበረን ተጽዕኖ በአፍሪካ የነበረን ተጽዕኖ እኮ ቀላል አይደለም አይደል እንዴ? ጠንካራ ጎናችን ነበር። እነቱን ለመናገር ከብዙ ሴክተሮች እኮ የተሻለ እኮ እውቀት ያለውም እኮ ሰው ያለው እኮ በዚህ ኤሪያ ነበር እኮ። አዎ አፍሪካ ህብረትን፣ አውሮፓ ህብረትን፣ ዩኤንን ያገለገሉ አንቱ የተባሉ እኮ ዲፕሎማቶች አሉን እኮ በእውነት። የሚያሳዝነው እኮ ያ ጠንካራ ጎናችን ነው የነበረው። በቃ እሱ ለዜሮ ነው እኮ የተባዛው። እዚህ በአካባቢያችን ያሉ ትንንሽ ሀገሮች እኮ አሁን ቀውናል። አሁን ለማስተረቅ ምናደርገውን ሚና ማድረግ እኮ አንችልም። መጀመሪያ ራሳችሁ ደቡብ ሱዳን ልታስታርቀን የሞከርሽ ከሱዳን ጋር። ሱዳን እንግዲህ ለዋላዊነት ነው የሚባለው የሱዳን እንቅስቃሴ ለዋላዊነት ተደፍሯል። እንደውም በቅርብ አንድ ሰው ቀደምት ዲፕሎማት የነበረው አሜሪካን ሀገር የጻፉት ኢትዮጵያ ለሶስት ወር ያክል ሪያክት ሳታደርግ ወይም ለሁለት ወር ያክል ለዋላዊነቷ ተደፍሮ የቆየሽባቸው የታሪክ አጋጣሚዎች የሉም ብለው የሱዳን ጉዳይ አንስተዋል። ጦርነት የሚደግፉ አይደሉም ግን በዚህ ደረጃ የሱዳን መሪም ዶክተር አብይ ናቸው ግቡ ያሉን እያሉ እሳቸውም መልስ አይሰጡ፣ በውጭ ጉዳይ ሚኒስቴር በኩል ደግሞ በሰላም ምን ፈታው እየተባለ መቆየቱ የሱዳን ጉዳይ እንዴት ታዩታላችሁ? በኬንያም በኩል እንቅስቃሴዎች እንዳሉ ከሶማሌላንድ ከሶማሌ ጋር ተያይዞ ሰሞኑን የነበረ ነው። ትላንት አቶ ኃይለማርያም ደሳለኝ የሚመሩት ልዑክም ሄዶ ንግግር ለማድረግ እየሞከረ ነበረ በኢትዮጵያ መንግስት በኩል። የዚህ የሉዓላዊነታችን ጉዳይ አሁን በሉዓላዊነት በእንትንም በፖሊሲ በስትራቴጂም ነበር እሱ አለፈ፣ በአይኤምኤፍ በምናም በምናም ገባ፣ ግን በአካል ሉዓላዊነታችን አልተደፈረም ወይ ነው ፋክት እኮ ነው። አሁን ይሄ ምን ጥያቄ ያለው ብለህ ነው? አዋጁን በጀሮ 50 ኪሎ ሜትር ኦልሬዲ ገብተው ግዛታችንን ይዘዋል። የኢትዮጵያ መንግስት ይሄን አልካደም። የተሰጠውን ማስተባበያ እንግዲህ ሰምተነዋል ሁላችንም። እኛ እኮ መታችሁ ግዛታችንን ያዙ አላለም፣ ውረሩ አላለም፣ ድንበር ጠብቁ ነው ያልናችሁ የሚል ነው። የኢትዮጵያን ድንበር የመጠበቅ ኃላፊነት ሱዳን ማን እንደሰጠው አላውቅም። በዛ ደረጃ ኮርደናል። ይሄን የዲፕሎማሲ ቀውስ ስታይ ሱዳኖች የሚሉት እውነት ነው ውሸት ነው ብለህ ለመጠራጠር በጣም አስቸጋሪ ነገር። ችግሩ ምንድን ነው? አሁን ዶክተር አብይ ከሌሎች መንግስታት መሪዎች ጋር የሚያደርጉትን ውይይት፣ ድርድር፣ ስምምነት አናውቅም። እኛ ብቻ አይደለንም፣ የውጭ ጉዳይ ሚኒስትር አያውቅም። አሁን ቅድም ስትለኝ ሱዳን ይህን ቦታ እንድትይዝ ተፈቅዶላታል አልተፈቀደላትም? እንኳን እኔ የሚያውቁ አይመስለኝም የውጭ ጉዳይ ሚኒስትር ሰዎች። ደግመን ደጋግመን ከኤርትራ ጋር ባለን ግንኙነት ይህን ስንናገር ነበር። ይሄ ግንኙነት መዋቅራዊ ይሁን፣ ግልጽነት ይኖረው፣ ኦኬ፣ ህዝቡ ይወቀው። ካልሆነ ባድመ ውስጥ የባድመ ጦርነት የገባንበት አይነት ችግር ውስጥ እንገባለን ብለን ስንናገር ነበር። ደጋግመን ነው የተናገርን። ይሄው አሁን የሆነው ይሄ ነው። ስለዚህ አሁን አንዱ ትልቁ ችግር ይሄ ነው። ኤኒዌይ የሱዳን ጉዳይ ብዙ ነገር ያሳየናል። በዲፕሎማሲ ረገድ ወርደን የት ላይ እንዳለን ደረጃችንን ያሳያል። የሀገር ሉዓላዊነትን በማስጠበቅ ረገድ ኢትዮጵያውያን ምን ያህል የውስጥ ችግራችን በጣም የከፋ ሆኖ ብሔራዊ አንድነታችንን ሉዓላዊነታችንን እስከ መርሳት እንዳደረሰን አንድ ጥሩ ማሳያ ይመስለኛል። ሱዳን ኢትዮጵያን ወረረች ሲባል እንኳን በዚህ መጠንና እንዴ ከጫፍ ጫፍ እኮ ህብረተሰቡ ምን ያህል ስሜቱ እንደሚነካ እኮ እናቅ ነበር። አሁን እሱ አይደለም የትግራይ ጉዳይ ነው የሚያሳስበው ሰው፣ የድንበራችን የግዛታችን መደፈር አይደለም። እውነቱን ለመናገር መደፈራችን ትክክል አይደለም፣ ተገቢ አይደለም። ከሱ በላይ ግን የሚያሳዝነኝ የሱዳንን ወዳጅነት በዲፕሎማሲ አካሄድ ስህተት ማጣታችን። ትልቅ ፋይዳ አለው። ሱዳን በተለይ ከግብፅ በተጻራሪ የኢትዮጵያ ወዳጅ ሆና መቀጠሏ ከብሔራዊ ደህንነታችን ጋር የተቆራኘ ትልቅ ፋይዳ አለ። ይህን ዳር ድንበሩን የያዙትን መሬት ነገ ወደ ቀልባችን ከተመለስን ረጅም ጊዜ የሚፈጅብን አይመስለኝም፣ መመለስ ይቻላል። የሱዳንን ወዳጅነት ማጣት ግን ኢትዮጵያን ብዙ ዋጋ የሚያስከፍል። የሱዳንን ወዳጅነት ያጣ ነው በተሳሳተ የዲፕሎማሲ መንገድ በመሄድ ነው። ሱዳንም ብቻ አይደለም፣ ይኸው ከኬንያ ጋር እንደዚህ አይነት ግጭት ውስጥ ገብተን አናውቅም። በጣም ሰላማዊ የሆነ ጎረቤት ነበር። ሶማሌ ላይ የነበረንን በጣም ስልታዊ አያያዝ አበላሽተ ነው። ጅቡቲዎች ጋር ከኤርትራ ጋር ግንኙነት ከጀመርን በኋላ ምን አይነት በቋፍ ላይ ያለ ግንኙነት እንዳለን ይታወቃል። ደቡብ ሱዳን ሳትቀር ንቃናለች። አሁን
እኔ ላስተርቃችሁ የተረጋጋ መንግስት የሌላት ሀገር እኔ ላስተርቃችሁ አይህ አዩና ለራሳችን ማነበቃ መሆናችንን አዩ እና ይሄ እጅግ ያሳዝናል እኔ ነው አገር መፍረስ ማለት እኮ ሌላ አይደለም ተራራው ወንዙ እንዲህ የተገመሰ እኮ አይከፈልም አይደለም በቃ ኢትዮጵያውያን አሁን ካይምሯችን ኢትዮጵያ ወጣች ኢትዮጵያ ተደፈረች ሲባል መደንቀጥ ቋርጫል ተወረረች ሲባል መደንቀጥ ቋርጫል አይ ይሄ ነው ኢትዮጵያ ትፈርሳለች እኮ ምን ነው ሌላ እኮ አይደለም ይሄ እኮ ማሉ ዳር ይሆነ እ 3 4 5 6 ይያል በሂደት ምን ፈራው ዲሰንተግሬሽን ይመጣል ማለት ነው መንግስት የለሽ መሆን ይመጣል ማለት ነው እና በዲፕሎማሲ ረገድ በጣም የሚያሳዝን ነገር ነው የማይጠበቅ አይደለም ከመጀመሪያው ጀምሮ ገና ይሄ መንግስት ሄዶ የተባበሩት አረም ኤምሬት ከሻቢያ ጋራው ውልና ስምምነት ሲያደርግ ይሄ ሊመጣ እንደሚችል ብለም ተረድተ ኦኬ ተረድተናል የአባይን ጉዳይ ዋሽንግተን ውስጥ ሲደራደር ምንም ዲፕሎማሲ ሀሁ ያላወቀ መንግስት እንደሆነ ገብቶናል ተረድተናል ይሄ ማንጠብቀው ውጤት አይደለም ግን የሚያሳዝን ነው እዚህ ደረጃ መድረሳችንና አንድ አመት ሆነው ጠቅላይ ሚኒስትራችን የኖቤል ሽልማት ከወሰዱ የሚያሳዝን ነው አሁን በዚህ ደረጃ መታየታችን በጣም አሳዛኝ ነው በእውነት ኢትዮጵያ እንደዚህ ምስቅልቅሉ አወጡ የሰው ልጅ በየቀኑ የሚታረድባት የሚሰደድባት የሚገደልባት አገር ሆና በየዕለቱ በጀኖሳይድ ወንጀል የምትከሰስ አገር ሆና ማየታችን ያሳዝናል ግን እኔ የሥርዓቱ የመንግስት ውድቀት ብቻ ነው ይላል የኛ ውድቀት እኔ ጋራለሁ ያን ውድቀት የህዝባችን ውድቀት ነው አንድ መጥፎ ሥርዓት አገርን መጥቶ እንደዚህ የሚያምሰው ራሱ መጥፎ ስለሆነ ብቻ አይደለም ህብረተሰቡም ያገሩ ባለቤቱም ይሄን ልታደርጋት ይችላል ብሎ ማቆም የማይችል ደካማ ህብረተሰብ ሲሆን ስለዚህ ይሄ ሁላችንም ውድቀት ዝም ብለን ጣታችንን ወደ ገዢው ፓርቲ ብቻ ማድረግ አንችልም ኦፍ ኮርስ ያማራር ሚናው ከሱ ነበር የሚጠበቀው ሳይችል ሲቀር ግን ይሄን ነገር ልታደርጋት ይችላል አቆም ብለን ማስቆም መቻል የኛ ኃላፊነት ነው አርቻሪ እና በጣም የሚያሳዝን ነገር ነው ማለት እንጂነር እዚህ ዲፕሎማሲ ጉዳያችን ላይ እና በውጭ አይን ኢትዮጵያ የሚታይበት መንገድ ላይ ወል እኔ ልደቱ ያለውን እንደው በሙሉ ስማማለሁ ምንም የተለየ ነገር የለውም በተለያየ ቦታም ደጋግሜ ተናግሬዋለሁ እኔ ይሄን ነገር ግን አንድ እንደው አድማጭ እንዲረዳልን የሚፈልገው ቅድምም ልደቱ የሰጠውን ሐሳብ እንደው ለማጠናከር እኛ ይሄን ያለርቀን እንደው አድማጭ አሮጋንት እስከምን መስል ድረስ መንግስትንም ህዝቡንም የእምነት ተቋማትንም የማህበረሰብ እድገታችንን ሁሉ ባዶ አርገን سنናገር ጨዋነት ጎሎን በፖለቲካይቱን بنናገር የቱን ባንናገር እንደሚጠቅመን ጠፍቶን በድርጅት ፖለቲካ አቋማችንን ወስደን የቱን ለፖለቲካል ኮሬክትነስ መናገር አቅቶን ወይም የዛስብና አተን አይደለም ምናልባትም እንደውም የዛስብና እስረኞች ነን በጣም ኮንሰርቫቲቭ ከሆነ ቤተሰብ የወጣን ሰዎች ነን በዛ ግን የችግሩ መጠን ከኛ ጥንቃቄና ካንድ ሰሞን ከሚጣላን ሰው በላይ ሆኗል ለኛ ከመንጠና እኔ አሮጋንት ባላለው ከመባለው በላይ ይሄን ነገር መናገር ፐብሊክ ኦፒኒየን የሚሰጠው ያደባባዩም ሰው ከቶ የሃይማኖት ተቋሙም ከቶ ፐብሊክ ስኮራሩም ከቶ መንግስትም ከቶ somebody has to do it ችግሩ ካለ እና with all ugly features የሚደርስብን ነገር ያውቅ ለፖለቲካ ለሾርት ተርም ኢንተረስት የሚያስከፍለን ዋጋ ያወቅ ወይም ሰዎች ሊመጻደቁ የሚፈልጉት ነገር ያወቅ ወይም ደግሞ በስሜት ውስጥ ያለው የመንግስት ደጋፊም ሆነ የኛ ደጋፊ ይሄን ያህል ክራሽ ስናደርገው ስሜቱን እንደምንጎዳው ያወቅ ምን ነገር ስላለበትና ያገሪቷ ችግር እዛ ደረጃ ስለሆነ ነው ደግሞ መሪም ሲባል ደጋግመን ሌሎችን ስንወቅስ እኛም ያደረግን ነው እነሱ ከመንጋቸው ላለመጣላት ብለው ከተጠነቀቁ ናግራችን ዋጋ ካስከፈሉ እኛ ደግሞ ዋጋ ክፍለ ማሳየት አለብን ያ ነው ሊደርሺፕ ማለት ሊደርሺፕ ፓስፋይንደር ነው አስቀድመን ማየት አለብን ሊደርሺፕ አሪያ መሆን አለብን ሊደርሺፕ አላይን ማድረግ አለብን ኢምፓወር ማድረግ አለብን ዛትስ ኦል እና ሳይንስም ስለሆነ እንጂ ያ ሾርት ተርም ሶፊስቲኬሽን ጠፍቶን እንዳልሆነ ይሄ ነገር የሚፈጥረውን መረበሽ በብዙ አካላት አተነው እንዳልሆነ
አውቀን የምናደርገውና አስበንበት የተደረገ መሆኑን እንደው ብዙ አድማጭ እንዲገነዘበው ያስፈልጋል ማለት ነው። ትልቅ ነጥብ ነው። አሁን የመጨረሻ ሐሳቦችን እናንሳ። ባንድም ይሁን በሌላ መንገድ ምን መደረግ አለበት የሚለውን ስናነሳ ነበር። ግን የከሌ ይሄን ቢያድርግ ወደሚለው ደግሞ ብንመጣ ደስ ይለኛል። በህዝቡ በኩል ማድረግ ያለበት ምንድን ነው? አሁን ፖለቲካው የመረዳዳት አብሮ የመደጋገፍ ሁኔታውን ሁሉ ነው የሰበረበት። ምሳሌ መተከላል ለተፈናቀለ ህዝብ የአንዱ ክልል ወይም ሌላው ክልል ህዝብ ወይም ሌላ ምሁር ሌላ ባለሀብት ለመርዳት አይንቀሳቀስም። ትግራይ ላይ ባለውም ጥቃት በደል ሌላው ድምፁን ሲያሰማ አይታይም በአሁኑ ሰዓት ማለት ነው። ቀደም ሲል የሱዳን ጉዳይ ስናነሳ እንደዛ ስለሆነ ማለት ነው። ስለዚህ የኢትዮጵያ ህዝብ ምን ቢያደርግ ይሻላል? ከዛ ቀጥሎ ደግሞ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ አንድ ሰው ሆነው ፓርቲው እንደዚህ እያደረጉ ነው ከተባሉ በብልጽግና ደረጃም ልንገልጻቸው ካልቻለን እሳቸውስ ምን ቢያደርጉ ይሻላሉ የሚሉት እንግዲህ ያው በአንድም በሌላ መልኩም ነካክተነዋል። ዞሮ ዞሮ አሁን ይልቃል እንዳለው አገሩ ያለበትን የችግር መጠን ወይም የችግሩን ጥልቀት ማግባቡ መረዳት ነው። ከዛ ነው መፍትሄው ሊመነጭ የሚችለው። እና ቅድም እንዳልኩ ሟርተኛ ተደርገን ልንታይ እንችላለን፣ ግን በእኔ ግምገማ ይህ ሀገር በዚህ አይነት ቀውስ ውስጥ ገብቶ አያውቅም። አሁን ትልልቅ የሚባሉትን ሶስት ክልሎች ወሰዳቸው። አማራ ክልል ወይም አማራ የሚባለው ህዝብ በታሪኩ እንዲህ አይነት ችግር ውስጥ ገብቶ ያውቃል? ኢህአዴግ በገባ በመጀመሪያው አመት ሁለት አመት በደኖ ላይ አርባ ጉጉ ላይ አሩሲ፣ ባሌ፣ ሀረር ብዙ ችግሮች ነበሩ። ብዙ አማራዎች በማንነታቸው ተገለዋል። ዳግም ተመልሶ የሚመጣ ችግር አይመስልንም ነበር እሱ በእውነት። ከዛ ተምረን ሁለተኛ አይደገምም የሚል ግምት ነበረ። ግን አሁን የምናየው በታሪካችን የአማራ ህዝብ በማንነቱ በዚህ ደረጃ ተጠቅቶ ያውቃል። እና ሞት፣ የሞት ዜና፣ እልቂት የለመድንበት ሁኔታ ተፈጠረ። ይህን ያህል ሰው ታረደ ተገደለ ሲባል ሶስት ሰው እና አራት ሰው በመኪና አደጋ ሲሞት እኮ ዜና ተደርጎ ይሰራል። አሁን ዜና መሆኑም የቀረበት ሁኔታ ነው ያለው። ተለማመድ ነው። የሰው ልጅ ህይወት ረከሰ እና ይሄ ኦሮሚያን እንውሰድ። በንጉሱ ጊዜ እንቶ፣ በደርግ ጊዜ እንቶ፣ ባለፈው 27 ዓመታት ኦሮሚያ ውስጥ በዚህ ደረጃ ሰዎች በመንጋ የሚታሰሩበት ሁኔታ ነበር። ብዙ ሰው ይታሰር ነበር። በዚህ መጠን አይደለም። እንደውም አንዳንዶቹ ቤተ መንግስት የገባው ኦሮሞ ነው ብለው በሚናገሩበት ዘመን ለኦሮሞ ህዝብ ጥቅም ነው የቆመ ነው ብለው በሚናገሩበት ዘመን ኦሮሚያ እስር ቤት ብትሄድ አሁን ሰዎች በፖለቲካ አመለካከታቸው በማንነታቸው የሚታጎሩበት ክልል ነው የሆነው። የምዕራቡ አካባቢ ላለፉት ሁለት ሶስት ዓመታት የተረጋጋ ህይወት የለም። ሴት ልጆች ውሃ ሄደው ቀርተው በሰላም መመለስ የማይችሉበት ሁኔታ ነው የተፈጠረ። ጦርነት፣ የለየለት ጦርነት ነው ኦሮሚያ ውስጥ የገባው። እንግዲህ በየቦታው በተለያዩ አካባቢዎች የሚፈጠሩትን ግጭቶች ትተናቸው ማለት ነው። ትግራይን እንውሰድ። ቲፒኤልኤፍ ሁልጊዜ የ17 ዓመቱን የትግራይ ህዝብ ስቃይ፣ ችግር እንደ አንድ ትልቅ የፖለቲካ ካፒታል ሲጠቀምበት ነው የኖረው። አሁን ትግራይ ውስጥ የተፈጠረው 17 ዓመቱ ምንም የሚያስከነዳ ሀውዜን ላይ በደርግ አውሮፕላን ገበያ ላይ ሰዎች መጨፍጨፋቸው ስንት ዓመት ነው የተወራው አይደል? ሁላችንንም ይዘገንናል ያ ነገር። አሁን ግን በየቀኑ የምንሰማው ዜና ነው የሆነው። እንደው ምሳሌ ማለት ነው። ሌላው ክልልም እንሂድ፣ ተመሳሳይ አሁን መተከል ላይ፣ ቤኒሻንጉል ላይ በዚህ ደረጃ በታሪካችን የሰው ልጅ ቅጥቂት አይተናናቅ። በአንጻራዊነት አንድ ክልል ከሌላ ክልል ሊሻል ይችላል፣ ግን አገሩ ሁሉ ቀውስ ውስጥ ምንድን ነው የተሻለ ነገር ውስጥ ያለ ነው? እኛ እኮ ይሄ ለውጥ መጣ ሲባል እኮ ካለፈው የተሻለ ነገር እንዲመጣ እኮ ነው አይደለም ህዝቡ የተመኘው። ይሄን ነበር እኮ አይደል አንድ ቦታ ላይ ስናገረው ነበር። የመጀመሪያው የዶክተር አብይ ንግግር ለምንድን ነው ሁላችንን ያስደሰተን የወደድ ነው? እንትና ዲያቆን
ዳንኤል ክብረት ያኔ ስለዛ ንግግር አንድ ነገር ሲናገር ሰምቼው ነበር። ጸራ የሚሉ ቃላቶች ንግግር ውስጥ ተወገዱ የሉም ጠፉ አለ። እውነቱን ነው። ምን ያህል አሁን ያን ነገር እንደሚያስተውሰው አላውቅም። አሁን ግን እስቲ ሬዲዮ ክፈት፣ እስቲ ቴሌቪዥን ክፈት። የመንግስት ጸራ ሲል እኮ ነው የሚወጣው። ከ27ቱም እንትን ዘመን በባሰ ሁኔታ ጸረ ምናምን፣ ጸረ ልማት፣ ጸረ ሰላሞች ተደመሰሱ፣ ታሰሩ፣ ተያዙ ሲባል ነው። ለውጡ የት ላይ ነው የመጣው? አንዳንዶቹ በጣም የሚያሳዝን ሁኔታ ነው። አሁን ለውጥ መጣ ብለው ሲመጻደቁ የምንሰማቸው ሰዎች ሲመኙ የነበሩት የመሪ ለውጥ ነበር ማለት ነው። ሲመኙ የነበሩት የድርጅት ስም ለውጥ ነበር ማለት ነው። ወይም ደግሞ ሲመኙ የነበሩት ህወሓት የሚባል ድርጅት ተደምስሶ ጠፍቶ ማየት ነበር ማለት ነው። እኛ ለውጥን በዛ አይደለም የምንለካው። የስርዓት ለውጥ ነው፣ የመዋቅር ለውጥ ነው፣ የህጋት ለውጥ ነው እንጠብቀው። ምን ተለወጠ በዚህ ረገድ? ምንም የተለወጠ ነገር የለም። የባሰ ነገር ነው እየመጣ ያለው። እኔ ይሄን ለመገንዘብ ኮመን ሴንስ ያንሰናል ወይ እንደ ህብረተሰብ? እንዴት ነው በዚህ ላይ የምንለያየው? እና እኔ ይሄን የችግሩን ጥልቀትና ስፋት በአግባቡ ካልተረዳ ነው እና ወዴት ሊወስደን እንደሚችል በቀላሉ መገመት ማንችል ከሆነ መፍትሄውም ላይ ምንስማማ አይመስልም። እና በተደጋጋሚ ብለነዋል፣ ሰነድ አዘጋጅተን አሰራጭተናል። አሁን በስልጣን ላይ ባለው ብልጽግና በሚባል ፓርቲ የኢትዮጵያ ችግር ከዚህ በኋላ ሊፈታ አይችልም። ምርጫ በማካሄድም የኢትዮጵያ ችግር ሊፈታ አይችልም። ምናልባት ምርጫው እንዳውም የበለጠ ችግራችንን ሊያባብሰው፣ ሊያወሳስበው፣ የበለጠ ቀውስ ውስጥ ሊከተል ይችላል። አሁንም በድጋሚ የምንለው አንድ አይነት ሁሉን አቀፍ የሆነ የሽግግር ሂደት ውስጥ ማለፍ አለብን። ከምርጫ በፊት መሰራት ያለባቸው ወደ ተጨባጭ ብሔራዊ መግባባት ሊያመጣን የሚችል የሽግግር ሂደት ውስጥ መገባት አለበት። ወደዛ ማንገባ ከሆነ ከቀውስ ቀውስ ነው የምንሸጋገረው። ግን ሁልጊዜ ከቀውስ ቀውስ እየተሸጋገርን አገራዊ ህልውናችን ይቀጥላል ማለት አይደለም። ያን እድል ሁልጊዜ እናገኛለን ማለት አይደለም። እያጣ ነው ሄደው እንደው እየራቀን ነው ሄደው። መቼ ይሆናል ነው ጥያቄው እንጂ እኔ ሮኬት ሳይንስ አይደለም ይሄን መረዳት። ፖለቲከኛ መሆን አያስፈልግም ይሄን ለመረዳት። ምንም ሬዲዮ ቴሌቪዥን አንድ ቀን ከፍተህ ማዳመጥ እኮ ነው የኢትዮጵያን ተጨባጭ ሁኔታ ተማይት። እንዴት ነው ሰዎች ታዲያ ለውጥ መጣ ብለው አሁን ኢትዮጵያ ውስጥ እንደዚህ አይነት ነገር? በጣም የሚያሳዝን ነገር ነው። ምንድን ነው የት ነው ለውጥ? ጥቂት ሰዎች ተቃዋሚ ፓርቲዎች ከውጭ ሀገር ወይም ከኤርትራ ኢትዮጵያ ስለገቡ ወይም ሹመት ስላገኙ ትናንት ተቃዋሚ የነበሩ ሰዎች ይሄ ነው ለውጥ አይደለም። ሄደን በአንድ ድርጅት አምባገነንነት አይደለም፣ በአንድ ግለሰብ እጣ ፈንታችን የሚወሰንበት ሁኔታ ነው ውስጥ ነው የገባ ነው። እኔ አይደለሁም የምለው የድርጅቱ ከፍተኛ ካድሬ ሰሞኑን ብለውታል። ዶክተር አብይ ከሌሉ ኢትዮጵያ አትኖርም፣ ቁርጣችን ነገረ። ብልጽግና ከሌለ እንኳን አላለም። ይሄ ትክክል አይደለም። በዲሞክራሲ መመዘኛ፣ በማንኛውም መመዘኛ እንዲህ አይነት አስተሳሰብ ይዞ አንድ ፓርቲ ይህን ሀገር ከችግር ያወጣል ብሎ ማንም ሊያሳምነኝ አይችልም። ይሄ በጽንሰ ሀሳብ ደረጃ በቲዮሪ ደረጃ ያለ ነገር አይደለም፣ በግምት ደረጃ ያለ አይደለም። ላለፉት 3 ዓመታት ከቀውስ ወደ ቀውስ የሚያሸጋግር ስርዓት እንደሆነ ይሄ ስርዓት አይተናል። ምን አዲስ ነገር ሊያመጣል? እና ይሄን የስልጣን ጥያቄ አድርጎ የሚያስብ ሰው ካለ ይሄን የተለየ ነው አቴንሽን የመፈለግ ምናምን። እኔ የጤና ችግሬ ያለሁበት ሁኔታ በፖለቲካ አንድ ቀን እንድቆይ የሚያደርግ አይደለም። እውነቱን ለመናገር አንድ ቀን መቆየት አልነበረብኝ። ግን ይችን ሀገር በዚህ አይነት ቀውስ ውስጥ ሆኖ ጥሎ መሄድ ይቻል አይደለም። በእውነት ያስገድዶን ነው እንጂ ሌላ ምኞት ኖሮና አይደለም። ስልጣን የማግኘት ጥያቄ ቢሆን ኖሮ ምንም ጥርጥር እኮ የለውም ብልጽግና አባል እኮ መሆን ይችል ነበር። ተጠይቀን አለ። እሱ አይደለም ጥያቄያችን። የሀገር ህልውና ጉዳይ ነው የሚያስጨንቀን። ልጆቻችን ነገ ኢትዮጵያ ብለው የሚጠሯት አገር ይኖራቸዋል ወይ ነው እያሳሰበን ያለው። ይሄ ነው እና ሁሉም ቤተሰብ፣ ሁሉም ዜጋ በዚህ ደረጃ ችግሩን ማየት ያለበት ይመስለኛል። እያልን ያለ ነው እኮ አሁን እንጣል አይደለም፣ ስልጣን ልቀቅና ስልጣን እንውሰድ አይደለም። እያልን ያለ ነው ቁጭ ብለን ተነጋግረን የሀገሩን ችግር እንፍታ እኮ ነው እያልን ያለ ነው። የስልጣን ጥያቄ አድርገው የሚያስቡት ሰዎች አሉ። እንደሱ አይደለም ስልጣን። ምንም እኔ በግሌ ብጠይቀኝ ፍላጎት የለኝም ስልጣን የሚባል ነገር
ማየትም አልፈልግም። እሱ አይደለም ጥያቄ። ስልጣን የሚወዱ ሰዎች ለሀገር ከሰሩ ይያዙት፣ ችግር የለውም። እኛ ችግራችን እሱ አይደለም። እና እኔ ከባድ ጊዜ ነው። ተነጋግሮ ለመተማመንም ለመረዳዳትም በጣም የተቸገርንበት ጊዜ ነው። ያሳዝናል የኢትዮጵያ ጉዳይ በዚህ ደረጃ መሆኑ። አየህ፣ ያለፈው ስርዓት አይዲዮሎጂ አለው፣ መስመር አለው፣ ማንነቱን ታውቃለህ፣ በግልጽ ነው የሚነግርህ። ለመከራከርም ለመሞገትም ቀላል ነበር። አሁን እኮ ቅጣም ባር እኮ የለውም። እንደ በጣም you know ክለምዚ የሆነ ተሞልጭላጭ ነው፣ በጣም አሳሳች የሆነ ኃይል ነው። ለመሞገትም እኮ አስቸጋሪ ነገር ነው። እና በህብረተሰቡ ንቃተ ህሊና you know እየተጫወተ አሳሳች ነገሮችን በየቀኑ እየመገበ you know የራሱን ፖለቲካ የበላይነትና ቀጣይነት you know እያሰበ የሚሰራ ድርጅት ነው ያለው። እና ይሄ የሚያሳዝን ነገር ነው በእውነት። እና እኔ ቅድም ይልቃል ያለው ነገር politically correct መሆን በደንብ ጠንቅቀን እናቃለን። ህዝቡ አሁን ማዳመጥ የሚፈልገውን ነገር የሚያስደስተውን ከዚህ ስንወጣ እኛን ሄሮ ሊያስብል የሚችለውን ንግግር ጠንቅቀን እናውቀዋለን። እሱ ግን ቅልጦት ነው፣ ለኢትዮጵያ አይጠቅምም፣ አይጠቅምም። በጣም የሚያሳዝነው አሁን የኛ ተቃዋሚ ሆነው እኛን በመተቸት ደግሞ ያሉ ሰዎች የሚያሳዝነው እኮ የ27 አመቱ ስርዓት አካልና አምሳል የነበሩ ሰዎች እኮ የቲፒኤልኤፍ ታዛዥ ሆነው አሽከር ሆነው አገልጋይ ሆነው እኛን ሲያስሩ ሲፈልጡ ሲቆርጡ የነበሩ ሰዎች እኮ ናቸው። የሚያሳዝነው እኮ ይሄ ነው። አየህ፣ እነሱ ሁልጊዜም የአገር ጉዳይ አይደለም የሚያሳስባቸው። እናቴን ያገባ ሁሉ አባቴ ናቸው። ከመጣው ምንም አትጠራጠር፣ ነገ የዶክተር አብይ ስርዓት ቢወድቅ እኛንን ምናልባት የተወሰነ ክሬዲት የምንሰጠው አረ እባካችሁ በዚህ መልኩ አትዩት፣ ጥሩም የሰራው ነገር አለ ብለን የምንከራከረው እኛንን የምንሆነው። አሁን በዶክተር አብይ ዙሪያ ያለው ሀይል ነገ ደግሞ የበለጠ ተቃዋሚ የሚሆነው እሱ እንደምሰሳቸው እናጥፋቸው ነው የሚለው አብዛኛው። አሁን የዶክተር አብይ ደጋፊ ሆኖ ሲጮህ የማየው አብዛኛው ሰው ፊልሙን መለስ ብለህ ብታየው እኮ ጠቅላይ ሚኒስትር መለስ የዞሩ የሞቱ ጊዜ አልቃሽ ነበር እኮ ታላቁ መሪያችን ባለ ራዕይ መሪያችን እያለ እኛን እኮ ሲኮንን የነበረ ኢትዮጵያ በታሪኳ እንዲህ አይነት መሪ አግኝታ አታውቅም ስለን የነበረ እኮ ነው። አሁን የህወሓት ጠላት ከኛ በላይ ሆኖ እኛን እኮ ለመተቸት ሲጥር የምናየው እንዲህ አይነት የፖለቲካ መዝቀጥ አሳዛኝ ነው በእውነት። እና ይሄ የአገር ጉዳይ የጋራ ጉዳይ ነው። እኛ ስልጣን ስጡን አላለም፣ ከስልጣን ውረዱና እኛ እንቀመጥ አላለም። እሱ አይደለም ፍላጎታችን። የአገር ህልውና ነው የሚያሳስባችን፣ የሚያሳስበን ልጆቻችን እንዴት የሚቀጥል አገር ይኑራት ነው ጥያቄያችን። እና ሰው በዚህ ደረጃ ቢረዳው ጥሩ ነው። ኢንጂነሪም ስርሽ ሀሳብ ልደቱ ብዙ ነገር ዶበታል። ስለዚህ ልደቱ ከተናገረ በኋላ ምን እንደምን አላውቅም፣ ግን እንደተባለው ስልጣን መመኘት ስልጣን መፈለግ ክፋት አይደለም። ለሚፈልጉ ሰዎች ለሚያድጉ ሰዎች ምኞታችንም እኔ ጠቅላይ ሚኒስትር መሆን እፈልጋለሁ፣ ፕሬዚዳንት መሆን እፈልጋለሁ፣ ለሀገሬ ዲፈንስ ውስጥ ገብቼ ያገለግላለሁ የሚሉ ልጆች እንዲያድጉ እንዲመጡ እንዲወለዱ ነው የምንፈልገው ግን አንፎርቹኔትሊ እኛ ደግሞ እንደዛ ብቻ እንድንመኝ አላል። ገና በኔሽን ቢልዲንግ ቲሲስ አንቲቲሲስ እየተባለ አገሩ ይቀጥል ሆኖ አይቀጥል ሆኖ ይህንን አዋደን መልክ ባለ ሁኔታ ትንሽ እንዲራመድ እንደ ትውልድ የራሳችን ኃላፊነት እንዴት እንወጣ የሚል ነው አገራችን። ስለዚህ ተራ ምኞት ፕራክቲካል ያልሆነ ምኞት ልመኝ አልችልም ነው። በዛ ደረጃ ምናልባት ልጄ ይደርስ እንደሆነ አላውቅም እንጂ እኔ አገሬ ውስጥ ያለው ችግር እኔን ካስከበረም ሊያስከብረኝ የሚችል በፕሮሰስ ውስጥ ትንሽም የጠብታ ያህል አስተዋጽኦ ካደረግኩ ያ ነው ለእኔ ስልጣን ማለት። በድፍረት ሌላው ሰው የማይናገረውን ሪስክ ወስጄ ስናገር ያ ነው ለእኔ ክብርና ሞገሴ። ብዙዎች እየተቀየሙኝ ምንም ነገር ሳላገኝ ሁች ኩዳ ዘሯች በሌላው ህይወት ብሄድ ብዙ ርቀት የሚሄደውን ነገር ሰውቼ የምችላት ማድረጌ ለህሊና ያረፍት ህይወቴንም ትርጉም ያለው የሚያደርግልኝ ስልጣን ለኔ ያ ነው ክብሬ። የዛ የኢትዮጵያ ስልጣን ብዙ የሚያስመኝ አይደለም፣ መጨረሻው ከውርደት አልፎ አያውቅም። እና እውነቱን ለመናገር ከዛ በላይ ልባችን ትልቅ ነው። እኛ ከአንድ ፖዚሽን በላይ ይሄ የማደርገው ነገር በጣም ኢምፖርታንት እንደሆነ አምናለሁ። ስለምን ያንን ለማግኘት ጮሌ መሆን ምናምን፣ በዛ ሾርት ከት መሄድ፣ ሰዎች የሚፈልጉትን ማድረግ፣ በአጭር ጊዜ ህዝቡን ማስደሰት፣ ቬሪ ሲምፕል። ይህንን ውጣ ውረድ የምንቀበለው ከዛ ርቀንም ስለሄድን መሆኑን ማወቅ አለባቸው። ተራ ስልጣንማ እነዛ የተሰበሰቡ ሰዎች ምን የተለየ ነገር አላቸው ከኛ? እና ከዛ ያለፈ ፍላጎትና ትልቅ ልብ ከአንድ የስልጣን ዘመን በላይ ያለፈ
ለሀገራችን ፍላጎትና ራዕይ ስላለን የምናደርገው መሆኑን እንደው ሁሉም ሰው ሊገነዘበው ይገባል። ከዛ ባለፈ ደግሞ አንዳንድ ሰዎች እንደው ሲዩት ትንሽም ያስቡት አሁን የግንቦት ሰባት ሰዎች ከኔና ከልደቱ ጋር ይሄን ያህል የተራራቀ ነው በአግራችን አመለካከት? እኛ አግራችን እንድንጠፋ ፈልገን ወይስ አልረዳው ብለን ወይም ስልጣን ፈልገን ነው ወይስ እነሱ የሚሉት ሐሳብ ለኛ በጣም ርቆን ነው? እና በዛ ደረጃ እንደልህ ውስጥ ስለገቡ እንደው ከረጁ ስላላቸው ቆም ብለው ቢያስቡ ያ የተጫናቸው አመለካከት በልጅነታቸው ፎርማቲቭ ስቴጅ የገባ የቁጥጥር የመደምሰስ የማጥፋት አመለካከት እንጂ ይሄ ማልቲፕሊሲቲ ኦፍ ናሬቲቭስ ቢኖርበት ኖሮ እንዴት እንጣላለን? እኛ ዶክተር አብይ በትክክል የሚናገሩትን ቢሆኑ እስክንድር እንዴት እስር ቤት ይሆናል? እስቲ ሌሎችስ ካውንተር ናሬቲቭ አላቸው ተብሎ አሁን እሳቸው የዚህ የሊበራል ዲሞክራሲና የሐሳብ ፖለቲካ አራማጅ ነኝ እያሉ ከልደቱ ጋር በዚህ ደረጃ እንዴት ይጣላሉ? ስለ እውነት የሚናገሩት ከሆነ ከኛ ጋር በዚህ ደረጃ የሀገር ጠላት አድርገው እስከ ማያት ድረስ እንዴት ያሳያል? ሶ ሳምቲንግ የተሳሳተ ነገር እንዳለ ይሄ ማሳያ ነው። ስለዚህ ራሳችንን እያታለን ሀገራችንንም እየጎዳን በዚህ ሀዘሮች ውስጥ ከምንቆይ በድፍረት ማሰብ፣ በድፍረት አቋም መውሰድ እና በችግሩ ልክ ተረድቶ ቆም ብሎ መንገድንና አቅጣጫን ለመለወጥ እንደው ይሄ ትልቅ ልብና ትልቅ ጀግንነት እንደሆነ አውቃለሁ። ማንም ሰው የሚያገኘው ነገር አይደለም። ፎርሳት ማለት ተሳስቼ ነበር ብሎ ከራሱ ጋር ታግሎ መንገዱን ቀይሮ ከእውነት ጋር ታርቆ መሄድ እና ለዛ ክብር ይብቁ ነው የምለው። ሀገራቸውንም ራሳቸውንም ከሚያዋርድ መንገድ ብዙዎቹ ቢወጡ ራሳቸውንም ልጆቻቸውንም ታሪካቸውንም ያስከብራሉ፣ ለሀገራቸውም የጠቀመ ነገር ያደርጋሉ። ከዛ ውጭ ደግሞ በዚህ በሚታየው መንገድ እንዳልሆነ አውቆ ሌላው ሰው በድፍረት ሌሎች አማራጮችን ማየትም መጀመር አለበት። በቃ ይሄ ብልጽግና በሚባለው ሀሳብ ዲስኢንቴግሬት እያደረገ ራሱም እየሞተ ሀገራችንም እየጎዳ ስለሄደ ከዚህ ባለፈ ማሰብንም ሌሎች የፖለቲካ ኃይሎችና ሲቪክ ማህበራት በዛ ደረጃ ማሰብ አለባቸው። ዘወረስት ኬስ ሴናሪዮ መንግስት አልባ ሁሉ የምንሆንበት ነገር ሊኖር ስለሚችል በድፍረት ሌሎች አማራጮችን ማሰብም ቢጀመር ጥሩ ነው የሚል አስተያየት አለኝ። እሺ፣ አመሰግናለሁ። በዚህ እናብቃ መሰለኝ። እሺ ተመልካቾቻችን፣ የዛሬ የትውልድ ፕሮግራማችን ከኢንጂነር ይልቃል እንዲሁም ከአቶ ልደቱ አያሌው ጋር ነበር ቆይታ ያደረግነው። በቃለው ለምረው ነበር። መልካም ጊዜ እመኛለሁ። መልካም ቀን። አመሰግናለሁ።